ይህ የሸገር ሼል ፕሮግራም ነው። ብቻዬን ቆሜያለሁ። አይ ስታንድ አሎን። አምባሳደር ብርሃኑ ድንቄ፣ ተርጓሚ ተስፉ ረፌራ ጫላ፣ ከመገናኛ ብዙሃን ጋር ገጠመኝ። የዲሞክራሲ ስርዓት በሚከተሉ አገሮች ፕሬስ ከአገር መሪዎችና ከሕግ አውጪ አካላት የበለጠ ነው። የሚታየው እንደ አራተኛ የመንግሥት እርከን ነው። የባሪያ ንግድን የሚቃወም ድርጅት ሊቀመንበርና በተናጋሪነቱ ዕውቅና ያተረፈው ዊንዌል ፊሊፕስ የተባለው አሜሪካዊ በአንድ ወቅት በአንድ ሳንቲም የሚሸጡ ኒውዮርክ ውስጥ የሚታተሙ ጋዜጦች ዋሽንግተን ካለው የዋይት ሃውስ ቤተ መንግሥት ይበልጥ አገሪቱን ማስተዳደር ይችላሉ ሲል ነበር የፕሬስን ሚና የገለጸው። ፕሬዝዳንቱንም ሆነ የኮንግረስ አባላትን ሕዝቡ ይሾማል ወይም ይሽራል። የፕሬስ ሥራ ግን በሌሎች ሰዎች ሹመትና ሽረት የሚከወን ሥራ አይደለም። ማንም የፕሬስ ሰዎችን እንዲመርጥ አይጠየቅም። ፕሬስ እንደ አንድ የንግድ ሥራ ዓይነት የሚከናወን ሲሆን ሙያውም ነፃ ነው። የፕሬስ ውጤቶች ለህብረተሰቡ ፍላጎቶች እንደሆኑት ምግብና መጠለያ በቀዳሚነት የሚያቀርቡ የሚታዩ አይደሉም። ነገር ግን ለሰው ልጆች ምግብ ብቻ በቂ አይደለም። መረጃ ማግኘት ያስፈልጋል። የሚያዝናኑና ቀልብ የሚስሙ ነገሮች ያስፈልጉታል። ማንም ዕውቅናን የሚፈልግ ሰው የፕሬስ ድጋፍ ያስፈልገዋል። ምርጫ ለማሸነፍም ሆነ ለመሸነፍ ፕሬስ የሚጫወተው ሚና ቁልፍ ነው። ዜናዎች፣ ትንታኔዎች፣ ዘገባዎችም እንዲሁ በሕዝቡ ዕለታዊ ኑሮ ላይ አሉታዊም ሆነ በጎ ጎን እንደሚኖራቸው እሙን ነው። ፕሬስ ማንንም ሲተች ይታያል። ነገር ግን የፕሬስ ሰዎች ራሳቸው ሲተቹ ማየት የተለመደ አይደለም። ብዙውን ጊዜ በሙስና ውስጥ ስለተዘፈቁ ፖለቲከኞች ወይም አድሏዊ ዳኞች ሲወራ እንሰማለን። ግን ለምን በሙስና ስለተዘፈቁ አድላዊ የፕሬስ ሰዎች ጉዳይ አይነሳም? ስለሚፈሩ ማንም ጥፋታቸውን ለማንሳት አይደፍርም። በአንድ ወቅት የፈረንሳዩ ታዋቂ ጄኔራል ናፖሊዮን ቦናፓርት 3 ተቃዋሚ ጋዜጦች ከ1000 ሳንጃዎች ይበልጥ ያስፈራሉ ብሏል። ናፖሊዮን እንኳን ባለው ኃይልና ዝና ለፕሬስ እጁን ከሰጠ ለፕሬስ አልገዛም የሚል ማን ይኖራል ብለን እንገምታለን? ከፕሬስ ጋር ትውውቅ ሳይኖረኝ በፊት ማኅበራዊ ኢፍትሐዊነትን ለመዋጋት የቆመ ተቃዋሚ አድርጌ ነበር ፕሬስን የምቆጥረው። የኋላ ኋላ ግን እውነታው ይህ አለመሆኑን ተረዳሁ። ራሴን ከኃላፊነቴ የማግለሌ ዜና በተሰማበት ሰሞን ድሩ ፒየርሰን በዋሽንግተን ፖስት ጋዜጣ ኤዲቶሪያል አምድ ስር የወሰድኩትን እርምጃ በማድነቅ ንጉሡ ሕዝባዊ ለሆነው የለውጥ ጥያቄ ትኩረት እንዲሰጡ አሳስቦ ነበር። የኒውስዊክ መጽሔት ዘጋቢ ለሁለት ቀናት ቃለመጠይቅ ካደረገልኝ በኋላ ቶሎ እንደሚያትመው ነግሮኝ ተለያየን። እንዲሁም አንድ ናሽናል ብሮድካስቲንግ ኮርፖሬሽን ኤንቢሲ ዘጋቢ ቱዴይ በሚል ፕሮግራም ላይ ጋብዞኝ ግብዣውን በሙሉ ልቤ ነበር የተቀበልኩት። ይሁን እንጂ የሰጠሁትም ሆነ ልሰጥ የተዘጋጀው ቃለ ምልልስ በማንኛውም ፕሬስ እንዳይወጣ መታዘዙን ሰማሁ። ምክንያቱም ንጉሡ የአሜሪካ ወዳጅ ስለሆኑ ማስቀየም የለብንም የሚል ነበር። በኤንቢሲ ቴሌቪዥንም ቃለ ምልልሴ ይቀርባል ከተባለበት አንድ ቀን አስቀድሞ ፕሮግራሙ የተዘረዘ መሆኑን አንዱ ደውሎ ነገረኝ። ሌላ ምንም ተጨማሪ መግለጫ አልሰጠኝም። እንዲሁም በኒውስዊክ ላይ ተመሳሳይ ድርጊት ተፈጸመ። ኤንቢሲም ሆነ ኒውስዊክ ያለ ምክንያት አይደለም ያራቆኝ። በ1960 ዓ.ም የቤተ መንግሥት አብዮት ወይም የታሳስ ግርግርን ተከትሎ የታይምስና ኒውስዊክ መጽሔቶች ጋዜጠኞች ወደ ኢትዮጵያ እንዳይገቡ ተከልክለው ነበር። ምክንያቱም ንጉሡ አገራቸው እንዴት እንደሚያስተዳድሩ ያሰፈሩ ጽሑፍ አጼውን ስላላስደሰታቸው ነው። በ1963 ዓ.ም ንጉሡ አሜሪካንን በጎበኙበት ወቅት ግን እርቅ ተፈጠረ። እነዚህ ፕሬሶች ንጉሡን የሚያስደስቱ ጽሑፎችን አውጥተው ስለነበር ነው የተጣለባቸው ማዕቀብ የተነሳላቸው። የአጼ ኃይለ ሥላሴ አገዛዝ ያው ቢሆንም ከዚያን ጊዜ ጀምሮ የአሜሪካን ፕሬሶች ንጉሡን በተመለከተ ያላቸው ፖሊሲ ተቀየረ። ከዚያ በፊት ፕሬስ ለሕዝቡ ሳይሆን ባለሥልጣኖችን ለማስደሰት ወይም ላለማስቀየም የሚሠራ ተቋም አድርጌ ነበር የምቆጥረው። ነገር ግን በሂደት የፕሬስ ሰዎች የራሳቸውን ጥቅምና ፍላጎት የሚያራምዱበት መንገድ መሆኑን በመረዳቴ ከሚዲያ ተቋማት መራቅን መረጥኩ። ከፕሬስ ጋር ያለኝን ግንኙነትም አቋረጥኩ። ግንኙነቴን ካቋረጥኩ በኋላ እውነትን ፍለጋ በሚል ርዕስ በአማርኛ በራሪ ወረቀት ማዘጋጀት ጀመርኩ። ይህች ጽሑፍ አነስተኛ ብትሆንም ግጥምና የፖለቲካ መጣጥፎች አካታለች።
ለሀገሪ ህዝብ በቀላል ቋንቋ ነው ያቀርብኳት። በአብዛኛው በተለይ በውጭ ፕሬስ ትኩረት ያገኘ ተግባር ትክክለኛና ተአማኒ ተደርጎ እንደሚቆጠር የአደባባይ ሚስጥር ነው። እንደኔ ይህ ሁኔታ የፕሬስን እውነተኛ ገጽታ አያሳይም። አንድ ሰው በውጭ ፕሬሶች ሽፋን የሚሰጠው 90% የውጭ ኃይሎችን ድብቅ ዓላማ ስላራመደላቸው ነው ባይ ነኝ። በአንጻሩ ደግሞ አንድ በውጭ ፕሬስ ነቀፌታ ያጋጠመው ሰው ወይም ድርጅት የቆመለት ዓላማ ትክክል መሆኑን ነው የምገነዘበው። አንድ ጊዜ ከአንድ አሜሪካዊ ጓደኛዬ ጋር ሆኜ በቴሌቪዥን ዜና እየተከታተልኩ ሳለ አንዱ ሪፖርተር ለፈረንሳይ ከሰሜን አትላንቲክ ቃል ኪዳን አባል አገሮች ኔቶ አባልነት መገለል የደጎል አምባገነናዊ አገዛዝ ተጠያቂ ነው የሚል ዜና አስተላለፈ። የደጎል አምባገነን አገዛዝ ሲል ምን ማለቱ ነው አልኩት። አሜሪካኑ ሪፖርተሩ ደጎልን እንደ ጣሊያኑ የፋሽስት መሪ ሞሶሎኒ ነው የቆጠረው አለኝ። ጓደኛዬን ባርቆ አስተዋይነቱ ነው የማውቀው። የሪፖርተሩን አባባል በቀላሉ መቀበሉ ገረመኝ። ብዙ ጊዜ እንደዚህ አይነት ነገር ሲያጋጥመኝ መከራከር አልወድም። ሆኖም ግን የጓደኛዬን ባህሪ ስለማውቅ እስከ መጨረሻው ለመነጋገር ወሰንኩ። ጥያቄዎችን አከታትዬ ሰነዘርኩለት። ለመሆኑ ደጎል የፈረንሳይን ህዝብ የመናገር ነጻነት ነፈገ? በሕገ መንግሥቱ ከተሰጠው ሥልጣን ውጭ ተራመደ? ወይስ እንደ ሂትለር ተቃዋሚዎችን ለማጥፋት ጀስታ አቋቋመ? ስለዚህ ደጎልን አምባገነን ነው ከማለታችን በፊት እኒህ ጥያቄዎች መመለስ አለባቸው አልኩት። ይህን እሱ በታይምስና በኒውስዊክ መጽሔቶች ላይ ስለ ደጎል አምባገነንነት የሰፈረውን ጽሑፍ አሳየኝ። ይሁን እንጂ በጽሑፍ ውስጥ የደጎልን አምባገነንነት የሚያሳይ ምንም ማስረጃ አልቀረበም። በ1950ዎቹ በኢትዮጵያ አሜሪካ የእርዳታ ፕሮግራም ኤጀንሲ ውስጥ የሚሠራ ሚስተር አስትራካን የሚባል ሰው ነበር። በኋላ ላይ ኤጀንሲውን ትቶ በዋሽንግተን ፖስት ጋዜጣ ላይ ጸሐፊ ሆነ። ብዙ ጊዜ ከእኔ ጋር ቃለ መጠይቅ ለማድረግ ይፈልግ ነበር። ራሴን ከፕሬስ ስላገለልኩ ልጠጋው አልፈለግኩም። በመጨረሻ ዋሽንግተን በሚገኝ ኢትዮጵያ የጓደኛ ህይወት ቦታ የተነሳ ለቃለ ምልልስ ፈቃደኛ ሆንኩለት። እናም ከሚስተር አስትራካን ጋር ለመገናኘት ወደ ዋሽንግተን ሄድኩ። መጀመሪያ ግለሰቡን ሳየው የሚቀልሰው ሆኖ ነው ያገኘሁት። የሚመጣብኝን ነገር ሳልፈራ ንጉሱን መቃወሜ እንደገረመውና የማይወዱኝ ሰዎች እንኳን የወሰድኩት እርምጃ እንዳስደሰታቸው ነገረኝ። ከዚያም ወደ ቃለ ምልልሱ ገባን። አንድ ወር አለፈ። ምንም ጠብ ያለ ነገር የለም። ከዚህ በፊት የሰጠሁትን ቃለ ምልልስ ያገደው ኃያል አሁንም ያቆመው መሰለኝ። ይሁን እንጂ ያን ያህል አላስጨነቀኝም። ድሮውንስ ፕሬስ ለሀብታሞች ኃይል ላላቸውና ለሸረኛ ፖለቲከኞች መጠቀሚያ እንጂ ለእንደኔ አይነት ግለሰብ ምን ሊበጅ? ማሳቹሴትስ ሳለሁ አንድ ቀን ከዋሽንግተን ሁለት ደብዳቤዎች ደረሱኝ። አንደኛው ከወንድሜ ከጌታሁን ድንቄ ሲሆን፣ ሌላኛው ከአሜሪካዊ ጓደኛዬ ካርል ማቲያሰን ነው። ሁለቱም በአንቶኒ አስትራካን የተጻፈውንና ዋሽንግተን ፖስት ላይ ወጣውን ጽሑፍ ከደብዳቤያቸው ጋር አባሪ አድርገው ላኩልኝ። መጀመሪያ ሳነበው የተምታታ ነገር ሆነብኝ። የሰጠሁትን አንድም ቃል አላሰፈርም። ይልቁን በተቃውሞዬ የተበሳጩትን የኤምባሲ አባላትን አስተያየት ነው ያሰፈረው። ጽሑፉ ንጉሡን ስላስደስታቸው አንቶኒ አስትራካን በተለያዩ ጊዜያቶች ወደ ኢትዮጵያ ለመሄድ እድል እንዳገኘም ተረዳው። ሐቁን ቢጽፍማ ኖሮ ቪዛ እንኳን አያገኝም ነበር። እንዲያውም በአሁኑ ሰዓት የሰው አፍሪካ ውስጥ የዋሽንግተን ፖስት ወኪል ሆኖ ይሠራል። ከፕሬስ ጋር ያለኝ ገጠመኝ መጥፎ ቢሆንም በጋዜጠኝነት ሥነ ምግባር የታነጹ ጥሩ ሰዎች የሉም ማለት አይደለም። እንዲሁም በአጠቃላይ ፕሬስ ተአማኒ አይደለም ማለቴ እንዳልሆነም እንዲረዱልኝ እፈልጋለሁ። ይህ በዚህ አጋጣሚ የዩናይትድ ፕሬስ ኢንተርናሽናል ጋዜጠኛ የነበረውን ሚስተር ጆርጅ ዊክሰን ሳላነሳው አላልፍም። ይህ ሰው ምንም የተለየ ነገር አድርጎልኝ ሳይሆን ዋሽንግቶን ሳለው ባጋጠመኝ ቀውስ ጊዜ ከመጀመሪያ እስከ መጨረሻ ስለ እኔም በሚጽፋቸው መጣጥፎች ምንም ልዩነት ባለማየቴ ነው። ብዙዎቹ የዜና ሰዎች ታማኝነትና የኃላፊነት ስሜት ሲያዳብሩ ያስደስታል። በአጠቃላይ ፕሬስ ጥገናዊ ለውጥ ሪፎርሜሽን ያስፈልገዋል። በአሁኑ ጊዜ አቶ ሚካኤል በግድ የለሽ መሪዎች እጅ እንዳይገባ የምንሰጋውን ያህል ፕሬስም እንደዚሁ በግድ የለሾች መዳፍ ስር እንዳይወድቅ እኩል ጥንቃቄ ማድረግ ይገባል። መሪዎች ስለሚመሩበት የሥነ ምግባር መመሪያ ሰዎች ሲያወሩ ይሰማል። የጋዜጠኝነት ሥነ ምግባር መመሪያም እንዲሁ በጣም አስፈላጊ ነው። በአሁኑ ወቅት ጉቦኝነት፣ ሐቅን ማዛባትና ወገንተኝነት በጋዜጠኞች መንደር ይታያል። ፕሬስ በ100,000 ዶላሮች አፍስሶ የዶክተር ማርቲን ሉተር ኪንግ ገዳይ ከሆኑት ወንጀለኞች መካከል አንዱ ከሆነው ራይ ከሚባል ነፍሰ ገዳይ ያገኘውን የግድያ ታሪክ ሲሸጥ ትንፍሽ ያለ ሰው የለም። እርግጥ እዚህ ሀገር አሜሪካ ገንዘብህን እንደፈለክ ማጥፋት ትችላለህ። ነገር ግን ፕሬስ የሚያመጣው ማኅበራዊ ጠንቅና ወንጀል እንደ ጀግንነት መታየቱ እጅግ አሳዛኝ ነው። ብቻዬን ቆሜያለሁ። አምባሳደር ብርሃኑ ድንቄ
I Stand Alone. ترجمة تصفو رفيرة جالا. شجر شلف بشجر عند ما تولد نتبعه.